ሰላም ጤና ይስጥልኝ ውድ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ በመላው ዓለም የምትገኙ እንግዲህ ዛሬ የተገኘነው በወንድማችን በአስመሮም ወይም ደግሞ የጎዳናው ሻወር ማለት ነው ተገኝተናል። ይም የተገኘንበት ምክንያቱም ደግሞ የእናታችን የወለተ ተክለ ሃይማኖት ነፍስ ይማር ያው በዛሬ ቀን ምሳ አብልተናል ማለት ነው። እንግዲህ ይሄንን የዚህን ቤተሰቦች ያው መልካም አድራጎት ያያችሁላችሁም ይሄን ቪዲዮ የምትመለከቱ ያው የነሱን ራይ እንድትከተሉ እላለሁ ማለት ነው። ያው ይሄን ቪዲዮ አይታችሁ በመላው ዓለም የምትገኙ መልካም ስራ ለራስ ነውና የነፍስ ይማርካላችሁ እንዲሁም ደግሞ በጎ መልካም ነገርን እናደርጋለን የምትሉ ያው ወንድማችን ያው ቦታው መርካቶ ነውና መልካም ነገር መልካም ማድረግ ለራስ ነውና መልካም ነገር እንድታደርጉ ያው በወገኖቻችን ስም እንዲሁም ደግሞ በኦርቶዶክስ ተዋህዶ የጸሎትና የንስሐ መርከብ ስም እጠይቃለሁ ማለት ነው። እግዚአብሔር ኃይሌ ነውና እግሮቼን እንደዋላጽና እጠብቀዋለሁ ምሕረቱን አስቤ ነውና የዘላለም ምግቤ። ጌታ እግዚአብሔር ኃይሌ ነውና እግሮቼን እንደዋላጽና እጠብቀዋለሁ እግዚአብሔር ኃይሌ ነውና እግሮቼን እንደዋላጽና እጠብቀዋለሁ ምሕረቱን አስቤ ነውና የዘላለም ምግቤ። ጌታ እግዚአብሔር ኃይሌ ነውና እግሮቼን እንደዋላጽና እጠብቀዋለሁ ሰላሜ ህይወቴና ረፍቴ ምረቱ ባይኔ ላይ ፈሰሰ ጉልበቴም እንደልብ ታደሰ። ጌታ እግዚአብሔር ኃይሌ ነውና እግሮቼን እንደዋላጸና እጠብቀዋለሁ ምረቱን አስቤ ነውና ስራ በለስ ምንም ባታፈራ በቃልሽ ቢያይል ማሮሩ እግዚአብሔር ታማኝ ነው በቃሉ። ጌታ እግዚአብሔር ኃይሌ ነውና እግሮቼን እንደዋላጸና እጠብቀዋለሁ ምሕረቱን አስቤ ነውና አንተነ የነፍሴ መድኃኒት ብርታቴ ኃይሌና ጉልበቴ እግዚአብሔር አንተነ ርስቴ። ጌታ እግዚአብሔር ኃይሌ ነውና እግሮቼን እንደዋላጸና እጠብቀዋለሁ ምሕረቱን አስቤ ነውና ህይወቴና ረፍቴም ምረቱ ባይኔ ላይ ፈሰሰ ጉልበቴን እንደልብ አደሰ። ጌታ እግዚአብሔር ኃይሌ ነውና እግሮቼን እንደዋላጸና እጠብቀዋለሁ ምረቱን አስቤ ነውና የዘላለም ምግቤ።
ችለንና እዚህ ጋር ያለን አመስግነን መርቀን መሄድ ነው። ሰው ልጅ ሆኖ ይህን ነገር በጎ ነገር ሲያደርጉልን ለእኛ ደግሞ ደስ ይላል። በምድር ለእኛ ሳይሆን በሰማይ ለእነሱ ዋጋ አለ። እግዚአብሔር የሙተውን ነፍስ ይማር፣ አፈሩን ገለባ ያርግለት። የሰጠ ከተቀበለ ይልቅ የሰጠ ምስጉን ነው ይላል። እንደ ቃሉ ያርግልን፣ እኛንም እንዲሁ በፍቅር አይለየን። ሰላም ያርግልን፣ ሀገራችን ኢትዮጵያ ሰላም ያርግልን። ሰላም ጤና ይስጥልኝ። ንቁ የኦርቶዶክስ ተዋህዶ የጸሎት እና የንስሐ መርከብ ሰላም ናችሁ? ሰላማችሁ ይብዛላለሁ። ያው ዛሬ የእህታችን የወለተ ተክለ ሃይማኖትን የነፍስ ይማር ፕሮግራም ተይዞ እዚህ በጎዳናው ሻወር የምሳ ፕሮግራም ነበረ። በጣም ደስ ይላል። በቃ እኔ እንጃ ማለት ከዚህ በላይ ደስታ አለ ብዬ አላስ። ማለት የተራበውን የታረዘውን ማብላት ማጠጣት፣ ይሄ ነው ነፍስ ይማርም ትርጉም ያለው ነገር ብዬ የማስበው ይሄ ነው። እና ዛሬ ያው ከእህቶቼ ጋር በጣም የሚከብድ ቀን የሚያሳለፍን፣ ያው እንደምታዩት በጣም ይዘንባል ዝናብ፣ እኛም በሱሰናል። ሸራችንም ያው ያፈሳል፣ ግማሹ ተሰርቷል፣ ግማሹ እያፈሰሰ ነበረ። ያው ሰዎቹን ማምጠተን ግማሹ እየበሰበሰው ሁላ እስከ መብላት ነበር የደረሰው። ያው ሰዎቹና ቦታው አልተመጣጠነም ማለት፣ ሸራው የሚያፈስበት ቦታ በጣም ብዙ ነው።
ግማሹ ያው ንጹህ ነው ግማሹ እንትን ያለ ነውና በዚህ አጋጣሚ እንደዚህ አይነት ነገሮች ካሉ በማንኛውም ሰው መርዳት በሚቻልበት አቅም ማለት ኩባያም ቢሆን ይችላል ሳህንም ቢሆን ይችላል የሰው ልጅ መስጠት ካለበት ወይም ደግሞ መርዳት ካለበትም ይሆን ለምን እኛ በየቀኑ ምሳ አለ አጠባ አለ የተለያዩ ነገሮችን እናደርጋለን ማንኛውም ሰው ለራሱ እንደሚጠቀማቸው አይነት ማቴሪያሎች እዚህኛ ጋር ይጣቀማሉና ሰው ያለውን ያቀሙን የሚለው ሁለተኛ ነገር ደግሞ የት ማረግ እንዳለበት ሲጀምር የት ማድረግ እንዳለበትን አይቶ መረዳት ያለበትን አይቶ ቢረዳላለሁ በጣምና እኔ እንጃ ዛሬ አብረው ለነበሩት ጓደኞቼ በሙላ እግዚአብሔር ይስጥልኝ በጣም ነው ማመሰግነው ያለውን ችግር እነሱም በደንብ አይተውታል ያው በችግር ነው ዛሬ ያሳለፍነውና ይሄንን ችግር ተቋቁሞ ይሄን ዝናብ ተቋቁሞ ዛሬ ይሄን ምሳ አብረን ስላበላን በጣም ደስ ብሎኛል ይሄን ቪዲዮ የሚያዩ ሁሉ እንደዚህ አይነት መንፈስ አካል ቢሆኑ ብዬ አስባለሁ አመሰግናለሁ